ይቀርባል። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ ሰው 1000 ብር በሌለው ጊዜ በጣም ተቸግሮ የቤት ክራይ መክፈል ባቃተው ጊዜ ላይ 2 ሚሊዮን ብር ለኔ እንደ ስድብ ነው የተባለበት ዘመን ላይ መድረሳችን እግዚአብሔር ሆይ ይቅር እንድትለን እንጠይቃለን። እግዚአብሔር ሆይ ኢትዮጵያን ይቅር በላት። ይሄንን ትዕቢት ይቅር በለን። እግዚአብሔር ሆይ በመህረት ተመልከተን። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያደልን ክብራትና ክብራን ንሳድስ በስቦቻችን እንደምን አላችሁ? እንደምን ስቆያችሁልን? ያላችሁት በሳድስ የሚዲያ ዝግጅታችን ላይ ነው። ውድ ቤተሰቦቼ ይሄ በፓሪስ ኦሎምፒክ የመጨረሻው መዝጊያ ቀን ላይ የታየ ምስል ነው። ምንድነው ይሄ? በመዝጊያ ፕሮግራማቸው ላይ ያሳዩት ይሄ ጉዳይ በጣም አደገኛ መልእክት አስተላልፈው ነው ፕሮግራማቸውን የደመደሙት። እነዚህ ክፎች እነዚህ አጋንንቶች የሚያርጉት ነገር በጠቅላላ አጋንንታ ያመልክቶቻቸውን በዚህ መጨረሻው ዘመን ላይ ስቦ የማምጣት ተግባራቸውን የከወኑ ስላሉ ይሄን ጉዳይ ማጋለጥ በዚህ ዙሪያ ላይ መረጃ ማካፈል የግድ ስለሚል በፓሪስ ኦሎምፒክ መክፈቻው የክሎዚንግ ሴሬሞኒ ላይ የተከናወነው ይሄን ጉዳይ ተመልክቶ በጣም ቆንጆ መረጃ አካፍላችኋለሁ። ውድ ቤተሰቦቼ ለዚህም እጅግ በጣም ደስተኛ ነኝ። ሌላኛው እንግዲህ ይሰው 2 ሚሊዮን እንደ ስደብ ይቆጠረው ሰውዬ ይሄ ነው። ኢትዮጵያ በእውነት በዚህ ውርደት ላይ የተገኘችበት ዘመን ላይ ነው ያገኘች። ኢትዮጵያ ብቻ አይደለችም የሰው ዘር እውነቴን ነው ይቅርታ ጠይቋል ብሏል ኢቲቪ። ባንድራውንም አበቀጥኩ እሳቸውን ረሰብሄር ያገር ምልክት ነው እሳቸውን ካላስከፋው ነው ያልኩት። ረሰብሄር ያገር ምልክት ነው ሰንደቅ ዓላማው ነው ረግጥ ይወረድታ ሳይገመድ አይደለም። ወዲያው አሁን ድርጊቶት ያሚያሳያል አይደለም ድርጊቶ እኔ አሁንም እንድ በዛው ኢሞሽናል ሆኜ ሊሆን ይችላል። ኢሞሽናል ሆኜ ደግሞ ያን ነገር ማድረግ አላሰረጠኝ። ግን ስሜትን መቆጣጠር መቻል ይሄን ሊያስተምር ይገባል ካትሪቶቹ። ታክቲክን ቴክኒክን ያበጠረ እንዳሸንፍ የሚያደርግ አሰልጣኝ ስሜት ነው ብሎ ሀገር ሰብየር ማለት ያገር መልክ ነው ሀገር ማለት ነው ሰንደቅ ዓላማን ወክሎ የሚሄድስ ነውና ይሄን ድፍረት እንዴት ሊያገኙ ይችላሉ? አሁን እንግዲህ በጣም መሰረታዊ ጥያቄ ነው ጋዜጠኛው የጠየቀው ይሄን ድፍረት እንዴት ሊያገኙ ይችላሉ በሚል ተፋጥቷል ሰውየው። ግን እውነት ለመናገር ሀገር የተዋረደችው ሀገር ብቻ አይደለም ሰብአዊነት ወይም ሰዋዊነት የተዋረደበት ጊዜ ላይ ነው ያለነው። It's not all about the money የገንዘብ ጉዳይ አይደለም ነገርየው ግን የሰባዊ ኪሳራ ዘመን ላይ ነው ያለነው። በዚህ ጉዳይ ላይ አንድ አራት ወሳኝ ነጥቦችን እጠቁማችኋለሁ። በዛሬ ፕሮግራሜ ላይ ይሄንን መሰረት አድርጌ እመነግራችሁ ነገር አለ ውድ ቤተሰቦቼ። ከዛ ውጪ ደግሞ የሰባዊነት የመጨረሻ ኪሳራ ዘመን ላይ እንዳለን የሚያሳይ በጣም የሚያሳፍር በአለም መድረክ ላይ እንደዚህ አይነት ነገር እየተከናወነ ለመሆኑ እጅግ የሚዘገንን ማስተዋቂያ በካናዳ ተመልክተናል። ተመልከቱ ይሄንን ማስተዋቂያ ስሙት። ምንድነው ይሄ ጉዳይ? you see በጣም የሚያሳፍር እጅግ በጣም የሚያሳዝን ማስተዋቂያ ነው በካናዳ እየተለቀቀ ያለው። በአንታይ ኢሚግራንትስ ጸረ ስደተኞች ንቅናቄ በአውሮፓና በተላልቅ ቦታዎች ላይ ተስተዋለ ይገኛል። ይሄስ ጉዳይ ምንድነው? በዚህ ላይ ኮሜንት አድርጌ ፕሮግራሙን ልጀምርና ሁለቱ ነጥቦች ላይ መሰረታዊ ነጥብ አካፍላችኋለሁ ውድ ቤተሰቦች። እንግዲህ በዚህ ቪዲዮ ላይ እንደምትመለከቱት ይሄ በከተማ የሚሄድ መኪና ነው። ተመልከቱ የማስተዋቂያ መኪና ነው። ኢትዮጵያ ውስጥ እንደዚህ ቢጀምር ደስ ይለኛል። የማስተዋቂያ መኪና በዚህ ደረጃ ላይ በየቦታው ከመለጠፍ ዝናብ እየጠጣው ከመበላሽ እንደዚህ አይነት መኪና ቢያዘጋጁና ማስተዋቂያ ይዞ የሚዞር ሙሉ ስክሪን ያዘ መኪና እንዲቢዘጋጅ ጥሩ ነው። እንትኑ ደስ ብሎኛል። ልምዱ በጣም ይጠቅማል። ነገር ግን ማስተዋቂያው ግን እጅግ ክፉ ማስተዋቂያ ነው። wake up canada ይላል። ተመልከቱ you are at under the siege you see ማስተዋቂያው ምንድነው ሐሳቡ? እዚህ የመን ይለዋል። የመን ነው ወይ ሶሪያ ነው ወይ ይለዋል። ይወላጭ ኢራቅ ነው ወይ ያላችሁት ይላል። ይመታዩት አይደለም ይላል። ኢራቅ ውስጥ አይደለም ኖ ይሄን የምትመለከቱት this is canada canada ውስጥ ነው አለ። ከዛ በኋላ ምን ድረም ይለው መሰላችሁ? wake up canada canada ሆይ ንቂ you are under siege በጣም እጅግ የሚያሳዝን ሰባዊነት የሌለበት ማስተዋቂያ እየተነገረ ይገኛል።
በጣም በሚገርማችሁ ደረጃ ክብራትና ክብራን ቢስቦቼ እንዲህ አይነት ማስተዋቂያ አውሮፓ ውስጥ እየተፋፋመ ከቀጠለ ቆየ። ለምሳሌ እዚሁ ካናዳ ውስጥ ይሄ የዘ ጋርዲያን ዶክመንት እንደሚያሳየው ምን ይላል መሰላችሁ እዚህ ጋር? Why is anti-immigration sentiment on the rise in Canada? ስደተኞችን በመቀበል የምትታወቀው ካናዳ ዛሬ anti-immigration ወይም ደግሞ ጸረ ስደተኛ አቋሟን በጣም በሚያሳዝን ደረጃ እያደረጀችና ወጣቶች በዚህ ዙሪያ ላይ እየሰሩ ይገኛሉ። ምን ይላል መሰላችሁ በዚህ ዶክመንት ላይ? ሴፓሬት ሬስ ላይ እሺ፣ በጣም ዜኖፎቢያ ላይ መጤ ፍራቻ ማለት ነው። በዚህ ደረጃ ላይ የተፋፋመበት ደረጃ ላይ ያለ ነው ሰው ጌት አር ጋቨርንመንት አር ሊደርስ ቱ ቴክ አስ ሲሪየስሊ ኤንድ ቱ ፊየር ሮንጊንግ አስ እሺ። እኔ በጣም የገረመኝ ይሄ ዶክመንተሪ ያየው በጣም የሚያሳዝን ይሄ ዶክመንተሪ ፊልም ላይ ያየው የኢትዮጵያ ባንዲራ የተመለከትኩበትን ቦታ ላሳያችሁ። በጣም ልቤን የነካኝ ስደተኞች ናቸው ካናዳ ውስጥ ቦታችን አገራችን ነው ብለው የሚኖሩ ነገር ግን በጎዳና ላይ የሚተዳደሩ በጣም በርካታ ሰዎች እንዳሉ ተመልከቱ። ካናዳ ናት እቺ። ዘ ጋርዲያን ዶክመንተሪ ፊልሙን ይሰራው እዛ ላይ ሲያሳይ በዚህ ዙሪያ ላይም የሚሰሩት ሰዎች ላይ መሰረት ያደረገ ጥያቄው እንዲህ ይላል። ተመልከቱ እዚ and saying the reason why you can't buy a home or you can't find a rental apartment that isn't under $2,500 a month, $3,000 a month is because of foreigners coming into our country and that is absolutely አሁን foreigners አግራችን መተው ነው ይሄን ያረጉ ያሉት የሚል ንቅናቄ በእጅጉ የበዛበት ጊዜ ላይ ነው የምንገኘው። ለምሳሌ እዚህ ቦታ ላይ የኢትዮጵያ ባንዲራ ታያላችሁ። ተመልከቱ የኢትዮጵያ ባንዲራ ይውላችሁ እዚህ ጋር ኢትዮጵያውያን እዚህ ያሉ ማለት ነው። አያሳዝንም? ኢትዮጵያውያን እዚህ ያሉ ስደተኛ ሜዳ ላይ ነው ሜዳ ላይ ቤት ሰርተው ድንኳን ሰርተው ነው ካናዳ ውስጥ ይሄ እየታየ ያለው። እዚህ ጋር ኢትዮጵያ ባንዲራ ይታያችኋል በኢንስታግራም እዚህ ጋር የኢትዮጵያ ባንዲራ ነው የሚታየው። ተመልከቱ ይውላችሁ የሚብለበለብ የኢትዮጵያ ባንዲራ you see እነዚህ ስደተኞችን ተመልክቶ ካናዳ ላይ ከፍተኛ ንቅናቄ እየታየ ይገኛል። ለቀውጡልን የሚል እዚህ ጋር ይታያችሁ የኢትዮጵያ ባንዲራ። በጣም በሚያሳዝን መልኩ ስደተኞች ካናዳ ላይ በጣም በበርካታ መልኩ ንቅናቄ እየደረገባቸው ደግሞ ያያያችሁ ነው። እሱ ብቻ አይደለም ባይ ዘ ዌይ አውሮፓ ውስጥም ተመሳሳይ ነገር እየተስተዋለ ይገኛል። እንደውም ከሰሞኑ የሰማችኋቸው አመጾች እንግሊዝ ውስጥ የሰማችኋቸው የዚህ ውጤት ናቸው። ድብ ስቦች ተመልከቱ ኢሚግሬሽን ላይ ይሄ ኡነት አፍሪካ ውስጥ ነው ወይስ ደግሞ አውሮፓ ውስጥ ነው እስክትሉ በጣም የሚገርም ነገር ነው እየተመለከተን ያለ ነው ማለት ነው። ብሪቴን እንግዲህ ራምፔጅ ላይ መሆኗን መረጃዎች ያሳያሉ ማለት ነው። እንደዚህ አመጾች የሚደረጉ ነገሮች ስታዩዋቸው በጣም ነው የሚያሳዝነው ድብ ይነካል። ተመልከቱ ስደተኛ ነው እንደዚህ የተወረወረ ያለው ማለት ነውና ምን አይነት ዘመን ላይ እንደመጣ ምን አይነት ክፋት ያለበት ዘመን ላይ እንደመጣን የምታዩት ነገር እየጨመረ የመጣበት ጊዜ ላይ ነው ያለነው። ይሄ እንግዲህ በዩናይትድ ኪንግደም ውስጥ ለምሳሌ እንደዚህ አይነት ተጠቂዎች ከሆኑ ሰዎች መካከል አንዱ ይሰው ይገኝበታል። ተመልከቱ ቤቱን አቃጥለውበት ማለት ነው። የሱዳን ተወላጅ መሐመድ ይባላል እንግሊዝ ውስጥ ነው እንግሊዝ ውስጥ ነው የሚኖረው። ተመልከቱ ቤቱን ሲያቃጥሉበት ሲያነዱበት ተመልከቱ። ኦልሬዲ በማግስቱ መሐመድ ካፌው one of በጣም the best business ቦታዎች ከሚባሉም ካፌዎች መካከል ናቸው ለንደን ውስጥ። ግን በሰዓት እንደዚህ አፍሪካ ውስጥ እንኳን እንደዚህ አይቃጠልም። you see ምን አለ ስማሽ አረጉብኝ አለ። ሙሉንትኑ በጠቅላላ መስታውቲን ሁሉ አደቀቁብኝ አለ። ሱዳናዊ ነው። the police soon arrived and the attackers left አታከርሶቹ ሄዱ። ከዛ መሐመድ ፍሌድ ዊዝ ሂስ ፋሚሊ ቤቱን ለቆ ሄደ። ከዛ ተመልሶ ሲመጣ የተቃጠለ የነደደ ካፌ አገኘ ማለት ነው። ይሄ የዘረኝነት ጉዳይ አውሮፓ ውስጥ እየተከናወነ ነው ብለን ስንል እጅግ በጣም የሚያሳዝን ዜና እንደሆነ ውድ ቤተሰቦቼ ያያየን ነው። ዩ ሲ ዓለም ላይ በጣም በሚገርም ደረጃ አንታይ ዩሮፕ አንታይ ኢሚግሬሽን ሙቭመንት ከጊዜ ወደ ጊዜ እየጨመረ ይገኛል ውድ ቤተሰቦቼ። The EU migration policies and the end of human rights. የአውሮፓ የስደተኞች ፖሊሲዎች ያበቃበት
የሰብአዊ መብት ድቀት እነሱ ራሳቸው ሰብአዊ መብት ይያሉ ባሉበት በስደተኞች ላይ እንደዚህ አይነት ጭካኔ እየሰሩ ያሉበት ጊዜ ላይ መገኘታችን በጣም ያሳዝናል። በተለይ ዘፋር ራይት ቢባሉት አውሮፓዊ ኢሚግራንትስ ላይ ዲቤት የሚያደርጉ የሚከራከሩ አካላት በአውሮፓ ውስጥ ይሄ ጉዳይ ጸንቶ እየቀጠለ እንደሆነ በደንብ እንመለከታለን ማለት ነው። እንግዲህ ይሄ በአውሮፓ ውስጥም በእንግሊዝ ውስጥም በተለያዩ የአውሮፓ ውስጥ የሚከናወኑ ነገሮች ሁሉ ስታዩ የስደተኛ ጉዳይ ከኢትዮጵያ ሰዎች ሰደው ወደ ሌላ ሀገር እንደገናም ደግሞ ኢትዮጵያን ሰርተው መብላት እንዳይችሉ በሀገር ቤት ውስጥ መጉላላት አለ። በአውሮፓ በሌሎች ክፍሎች ላይ ደግሞ እንደዚሁ እኛ ጋር አትኖርም የሚል ደግሞ ስደት አለ። የፕሬዚዳንት ትራምፕ አንዱ በጣም ቆሻሻ የሆነ ህጋቸው መካከል አንዱ ዲፕሎይ ያረጋለው ነው። በጣም ብዙ ስደተኞችን ወደ ያመጡበት መልሳለው የሚለው ፖሊሲያቸው ከፍተኛ ተቃውሞ እንደደረሳቸው ታቃላችሁ። አንድም ከሚወድቁበት መካከል አንዱ ምክንያት እሱ ነው። በፈረንሳይ ውስጥ ይሄ ዜና እንደሚነግራችሁ elsewhere in Europe far right feeds on anti-migrant sentiments ጸረ ስደተኞች ወይም ደግሞ ስደተኞችን የሚቃወሙ ንቅናቄዎች ከጊዜ ወደ ጊዜ እየጨመሩ መምጣቱን በደንብ አርጎ ያሳያቸዋል። በዚህ ላይ ዜና ላይ ሲናገር the tens of thousands of French demonstrating this past weekend in Abuja ዜናው በተሰራበት ጊዜ against hindering immigration policy towards asylum seekers got a boost Thursday when France's Constitutional Council, the country's highest constitutional authority, rejected large part of legislation after being requested by President Emmanuel Macron to review it. Emmanuel Macron በዚህ ደረጃ ላይ እነዚህ ስደተኞች የጠየቁትን ጥያቄ review አድርጎ ምላሽ እንዲሰጧቸው የጠየቁትን reject እንዴት የፈረንሳይ መንግስት እንዳደረገና በስደተኞች ላይ ያለው አቋም እንዴት ጨክኖ እየመጣ እንደሆነ ይሄ ጉዳይ ውድ ቤተሰቦች ያሳያችኋል ማለት ነው። እሺ ወደ ዋና ጉዳይ ልግባ። ይሄ በፓሪስ ኦሎምፒክ መግቢያ ላይ ያሳዩት አጋንንታዊ ትርኢት መውጫው ላይ መግቢያ ላይ ያ ትርኢታቸውን እንደዛ ለቀውት አሁን ደግሞ መውጫው ላይ ደግሞ ተመሳሳይ ዘ ጎልደን ቮይጅ የሚሉት ይሄንን አጋንንታቸውን ሲያስተዋውቁና ለቀጣዩ መንፈስ ሲያስተላልፉ ነው ያሳዩት። ከዛ ጎን ለጎን ደግሞ ይችንም መንፈስ አብረው ሲያሳዩ ነበር ተመልከቱ። ይሄንን እነዚህ ጉዳዮች ምንድናቸው? አሁን እቺ አንገቷ ቆራጣ ክንፍ ያላት እዚህ ጋር የምታያቸው አይነት ምስሎች በዛ ስርዓት ላይ ተለቀው ተመልክታላችሁ ማለት ነው። ሲ ምንድነው ይሄ ነገር? ይሄን ተመልክቶ ሚዲያዎች ሲዘግቡበት ነበር። ለምሳሌ ዘሚረር ምን አለው? ኦሎምፒክስ ፋን አስክ ዋይ ክሎዚንግ ሴሬሞኒ ኢዝ ሶ ስኬሪ as some dismisses it as satanic. ይሄ አጋንንታዊ ስርዓት እንደተፈጸመበት ብዙ ሰዎች የተቹበት ነገር እንዳለ በግልጽ ያሳያል። በዚህ ላይ እንደምትመለከቱት እንግዲህ ከላይ ወደ ታች ሲወርድና ሲወድቅ የሚያሳይ ነው። በባለፈው የፓሪስ ኦሎምፒክ መክፈቻው ላይ ተመሳሳይ አይነት አጋንንታዊ ትርኢቶች አሳይቶ ካበቁ በኋላ አሁን ደግሞ ይሄንን ሲያሳዩ ምን ማለት ነው ብለን መጠበቅ እንዳለብን ወይ መጠየቅ እንዳለብን ግልጽ ነው። ድብ ይሰቦቼ እንግዲህ እዚህ ጋር የምትመለከቱት ይሄ ምስል ምንድነው? ይሄ መንፈስ ምንድነው? እቅዱስ ምንድነው? በቀጣይ ምን ታቅዶ ነው ይሄን ያደረጉት? ሲሄድ በደንብ አርግ ያሳያቸዋለሁ። ምክንያቱም በቀጣይ ኦሎምፒክ ላይ መንፈሳዊ ዝግጅት ለሀገራችን ያስፈልጋል። እንዳሁኑ አይነት መናጨት እንዳሁኑ አይነት ዋጋ የከፈልንበት ነገር የተፈጠረው መንፈሳዊ ነገሮችን ካለመረዳት እንደሆነ በደንብ እናቃለን። ይሄ ጉዳይ ምን እንደሆነ እስቲ ላሳያችሁ። እንግዲህ ይሄ እዚህ ጋር የምትመለከቱት ምስል የሚዘገነን ነው እንትኑ ትርጓሜው ራሱ ድብ ሰዎች ግን ምንድነው ይሄን የምታዩት? the genie de liberty ብለሚል ፈረንሳዮች ያስቀመጡት ይሄን ጣውት ነው ይሰሩት። ተመልከቱ ይሄን ነው ይሄንን የምታዩትን በወርቅ የሚመስለ ነገር ላይ ያለ ዓለምን ከስሩ ዚጋ ታያላችሁ። ወደ ዓለም እንዴት እንደተጣለ ይሄ መንፈስ ነው ያሳዩት። ምን ይለዋል? ለጄኒ ጂኒ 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 ምን ማለት ነው? ተመልከቱ ይሄ ጂኒ አምልኮ የሚባለው በእስልምና ጂኒ ምንድነው? ይሄ ጂኒ ሚኒንግ ምንድነው? ሚኒንግ እዚጋ ላሳያችሁ እስቲ
ምንድነው ጂኒ ሚኒንጉ? ተመልከቱ ጂኒ ጂኒ ብላቸውና the spirit of arabian folklore spirit ነው frequently depicted as being imprisoned within a bottle or oil lamp ምናምን በሚል የተቀመጠ ጂኒ የሚባል መንፈስ ነው። ይሄ በየትኛው ጊዜ ነበርና የተመለከ ነው? ጥንት ተመልከቱ ይሄ winged ጂኒ ያውላችሁ ባለክፉ ጂኒ ብለው ይሉታል። መንፈሱን ነው አጣጣውት ሰይጣን ማለት ነው። ይሄ በአሶሪያውያን ንጉስ ሳርጎን ሁለተኛ የሚባለው ከ722 እስከ 705 ቅድመ ልደት ክርስቶስ ያሰራው የነበረ ጣውት ነው። ይሄ በአሶሪያውያን ላይ በጣም የሚታወቅ በብዙ መልኩ ሲኤን ነው። ይሄን ጂኒ winged ጂኒ ብለው ያሉትን ወይም ባለክፉ ጂኒ ባለክፉ ሰይጣን በሚል ያስቀመጡትን ይሄን አምልኮት ነው ይሄ የሚወክለው። ይሄ ደግሞ ምንን ይወክለዋል? ይሄንን ይወክላል። ተመልከቱ ይሄ የምታዩት ክንፉ ነው። እዚህ ጋር የሚያሳዩዋችሁ ክንፉ ነው። እዚህ ጋር ደግሞ ቀንድ ነገር ያሳዩዋቸዋል። በጣም ቆ በጣም እኔ በእውነቴን በጣም እጅግ በጣም ማለት ሰው እንዴት በኃጢያቱ ይጸናል? ባለፈው እንደዛ ተጮሆ ተነግራችሁ ይሄን ቀንድ ይዩት። ይሄ የቀንድ ምልክት ነው። እዚህ ጋር የምታዩት ሁለቱ የቀንድ ምልክት ነው። ይሄንን ጂኒ ስፒሪት ነው ያስመለኩት ይሄንን ነው። ይሄ ደግሞ በሌሎችም ቻናሎች በደንብ አርጎ እንደኛ የሚሰራ አንድ ልጅ አለ። Truth in the Bible Prophecy የሚል ቻናል አለና ይሄ ልጅ በደንብ አርጎት በዚህ ተምብኔሉ ላይ በደንብ አርጎ አስቀምጦታል። ተመልከቱ ይሄንን ይሄ ክንፍ እዚህ ጋር መታየት ክንፍ መሳይ ነገር በዚህ በወርቃማው ቀደም ቢባልኳችሁ ጂኒ የተባለው እና እዚህ ጋር ባለው ጂኒ ያለውን ተመልከቱ። ክንፍ መሳይ ነገር እንኳላ ታያላችሁ። እንድክ እንደ ቢምቢ እንደ ትንኛ አይነት እንደ ዝምባ አይነት ክንፍ ከኋላ ተመለከታላችሁ እዚህ ጋር ማለት ነው። ይሄንን ነው እዚህ ጋር እንግዲህ ደግሞ የሚያሳያችሁ ማለት ነው። ድብሰቦቼ እነዚህ ቆሻሾች የሚያረጉትን ማያቁ ይሄን ሪቹዋል ዲሞኒክ ሪቹዋል መስራታቸውን እዚህ ጋር ታያላችሁ ታስተውላላችሁ። ሌላኛውስ ለምሳሌ ይሄ እቺ ምንድናት? አንገቷ የተቆረጠች ነገር ግን እዛ ላይ ያሳይተውታል። ከዚህ ጎን በመዝጊያ ፕሮግራም ላይ ይሄን ታይቷል። ምንድነው ይሄ ጉዳይስ? ይሄን ደግሞ ተመሳሳይ ከዚህ ጋር አብራ ያለች የዚህ መንፈስ መገለጫ ነው። ሄድለስ ናት፣ አንገት የላትም። እዚህ ጋር እንደምታዩት እቺ ቆሻሻ አማልክት ምንድናት? ለምንድን ነው እዚህ ጋር የተጠቀሟት? እቺ እንግዲህ እቺ የምትመለከቷት ስታቹ በአንድ ሌላም ቻናል ላይ በደንብ አርጎ ሰርቶታል። እንደውም በቪዲዮ ላይ በደንብ ይታያል። ተመልከቱ በዚሁ በኦሎምፒኩ መዝጊያ ላይ ነው ይሄችን ያሳዩዋት። ምንድነው ምክንያቱ? ለምንድነው እቺን ሊያሳዩዋት የፈለጉት? ኦሎምፒክ መግቢያው ላይ ይሄንን ጣረሞት ጨምሮ ይሄን ማስታወቂያ ለምን ሲሰሩ ቆዩ? ማናት ቢባል እቺ ስታቹ ናት። ቺ ጣዖት ናት። የግሪስ ጎደስ ናት። ጎደስ ኦፍ ዋት? ቪክቶሪ ይሏታል። የአሸናፊነት ቪክቶሪ ወይም ደግሞ እቺን ጎደስ እቺን ጣዖት ቪክቶሪ ኦፍ ጎደስ ብለው የሚሏትን እዚህ ጋር ያወላችሁ ቪክቶሪ ኦፍ ጎደስ ይላል። ይቺ በተለምዶ ናይኪ ተብላ የምትታወቀ ናት። ናይኪ ቺ ናይኪ የሚሏት እንግዲህ ጣዖት ብዙ ዋንጫና ወርቅ እንድናገኝ የረዳችኝ እሷ ናት ብለው ነው የሚያመልኳት። አሁን ባለው እንግዲህ በመጨረሻው ዘመን ላይ ይሄን መንፈስ ቀስቅሰውታል ማለት ነው። the winged victory of Samothrace ሲሏታል። ይሄንን አጋንንታቸውን በትነው ነው የሄዱት። ስለዚህ ከኢትዮጵያ ላይ ያሉ ወርቆችን እንድንወስድ የረዱን እንደማለት ነው። እነዚህ አጋንንቶች ናቸው ብለው ነው እንግዲህ ያስመልከው ይጨይጨይ ይደረመደሙት። ያ ማለት ለ2026 አሜሪካ ለሚደረገው ኦሎምፒክ መንፈሱን አስተላልፎ ሜዳቸውን ልብ በሉ። ስለዚህ በጸሎት መትጋት ይፈልጋል ማለት ነው። በጸሎት መንበርከክ በጸሎት መትጋት እጅጉን በጣም ያስፈልጋል። ውድ ቤተሰቦች ልንረሳ አይገባንም። ዝም ብሎ እየተባሉ መኖር ሳይሆን እየተናከሱ መቆየት ሳይሆን በትክክል የእግዚአብሔር ክብር ለኢትዮጵያ በእጅጉ ያስፈልጋታል። ውድ ቤተሰቦች የእግዚአብሔር ክብር ያስፈልጋታል። በዛ ምክንያት እኮ ነው እንደዚህ አይነት ትውልድ ያገኘ ነው። አሰልጣኝ ገመዱ ደደፎ ለኢትዮጵያ በጣም ባለውለታ ነው፣ ምንም ጥያቄ የለውም። ከፍተኛ ስራዎችን የሰራ ሰው ነው። ነገር ግን በዚህ ደረጃ ላይ ወርዶ መገኘት
2 ሚሊዮን እንደ ስድብ ቆጥሯለው ማለት እግዚአብሔር ይቅር ይበል ወንድም ማለት በእውነቴን በጣም ያዘንኩበት ሞመንት ነው እጅግ በጣም ማለት ነው 2 ሚሊዮን ብር ገርሞኛል ንግግሩ ራሱ ይገርማል ለደቂቃ አላደረኩም በከተለያየ ሀገር ትልቅ ስራ ሰርቻለሁ ጥያቄ አለብኝ እሺ አሁን ቀደም ሲል ሲናገሩት ከነበረው አሰልጣኝ ገመዱ የመጀመሪያው ነገር በወቅቱ ስሜታዊ ነኝ ስለነበርኩ ነው የሚል ሐሳብን ቀደም ሲል አሁን ነግረው ነበር ከዛ በመለስ ግን ልክ እንደተጠናቀቀ ከመድረክ ላይ ፎቶም ሲጠየቁ ለአለመነሳት ፍላጎት ነበረውት ያን አላደረጉም ሁለተኛ ከአንድ መገናኛ ብዙሃን ጋር ባደረጉት ቆይታም ያደረኩት ነገር አልተጸጸትም ብለዋል መድረኩም ላይ ይሄ የትኛው የሚመጣው ነገር እቀበላለሁ የሚል ሐሳብን መጥቷል ዛሬ እንዴት ወደ ኢቢሲ ሊመጡ ቻሉ አንደኛ ህዝብ ነው ቤተ መንግስት ማለት ህዝብ ነው አገር መሪ ማለት ህዝብ ነው ህዝብ ከሌለ አገር ሊመራ አይችልም ህዝብን ይቅርታ መጠየቅ ፈልጋለሁ ግን ህዝብን ይቅርታ ጠይቃለሁ እንጂ ያደረጉትን ይሄንን የሰሩትን ሰዎች ይቅርታ መጠየቅም አልፈልግም የሰሩት ሚኒስቴር መስሪያ ቤቱ ውስጥ የተሰገሰጉት ናቸው ሆን ተብሎ ሚኒስተር መስሪያ ቤቱ ላይ ስለምን መጣ ነው አሁን እዚህ ጋር ያለነው ቤተ መንግስት ነው የሀገር መሪ ባለበት ውስጥ ነው ያን ነገር ያደረጉት አሁን እዚህ ጋር ሀገር ተደፍሯል ሰንደቅ ዓላማ ተደፍሯል አሁን ትናንት አልተጸጸትም ካሉ በኋላ እንደገና መጥተው አሁን ባደረኩት ነገር ተጸጽቻለሁ የሚል ሐሳብን ስለሰጡ አሁን ወደዚህ ሊመጡ የቻሉት ግፊቱ ነው አሰልጣኝ ገመዱ ሳንዴ ልጨርስ ትናንት ያንን ካደረጉት በኋላ ምናልባት በተለያዩ የማህበረት ስር ገጾች ላይ ይሰጡ የነበሩ ሐሳቦችን ተንተርሰው ነው የመጡት ወይስ ደግሞ ከልቦትን ደርሶ እሱ ላይስ ምን አለው ያ ግፊት ያጫና ነው አሁን ከማንም ጫና አይደለም ከምንም አይደለም አንደኛ አሁንም ቤተ መንግስት ውስጥ ያ ድርጊት መሆን የለበትም ህዝብን ማክበር አለበት አሁንም አልጸጸትም ያልኩት ላደረኩት ነገር አልጸጸትም ይላልኩት ለመለስኩት ነው ለሳቸው ባልመልስና ለሚኒስተር በመስራ ቤቱ ቢመልሰው ደስተኛ ነበር ግን በወቅቱ ማድረግ አልተቻለም በጣም ሪቴትድ በጣም ነው አምሮ የኔ ነካው ለምን ይሄ ነገር ስም ታይቶ ነው መልክ ታይቶ ነው ማንነት ታይቶ ነው ትላንት ላሱ የተሸለሙት አሰልጣኞች ከሽልማታቸው እሱ ወደሱ አቆመኝ አትሞክር አንድ ከ እንትን ዲፕሎማ ላመጡ 300,000 ሲሸለሙ አሰልጣኙ ግማሽ ነው የተሸለሙ የኔ በየትኛው ካልኩሌሽን ነው በየትኛው ካልኩሌሽን በታምራት ካልኩሌሽን በጣም የሚገርመው ማለት ነው አሁን የሽልማት ዘመን ላይ መገኝታችን በእውነት ልብ ያማል አራት ነጥቦች ብቻ ልንገራችሁ አንደኛ ሀገር ራሱ ሀገር ሽልማት ናት ሁለተኛ የህሊና ስራና የህሊና ብቃት ከእግዚአብሔርም ከምድርም የሚያገኝ ሽልማት ነው ሶስተኛ ይሄንን ዴዲኬሽን ይሄን አሳይመንት እንኳን ተቀብሎ መስራት በራሱ ታላቅ ሽልማት ነው በአምስተኛ ደረጃ በነጻ መስራትም ለሀገር ታላቅ ሽልማት ነው ይሄ ባለበት ደረጃ ላይ ወርዶ የሽልማት ዘመን ላይ በመገኘታችን 2 ሚሊዮን ሞራል የሚነካ ነገር ሆኖ በመገኘቱ እኔ ከልቤ ያዘንኩበት እግዚአብሔር ባይቆጣን እግዚአብሔር ባያዝንብን ያንስብናል እውነት ለመናገር ማለት ባያዝንብን ኖሮ ነው ትክክል የሚሆነው እግዚአብሔር ያዘነብን ለምድሮ ሲባል ሰው 1000 ብር በሌለው ጊዜ በጣም ተቸግሮ የቤት ኪራይ መክፈል ባቃተው ጊዜ ላይ 2 ሚሊዮን ብር ለኔ እንደ ስድብ ነው የተባለበት ዘመን ላይ መድረሳችን እግዚአብሔር ሆይ ይቅር እንድትለን እንጠይቃለን እግዚአብሔር ሆይ ኢትዮጵያን ይቅር በላት ይሄንን ትዕቢት ይቅር በለን እግዚአብሔር ሆይ በምህረት ተመልከተን ምህረትን ስጠን ይቅርታህን አድርግልን እግዚአብሔር ሆይ ክፉ ዘመን ላይ መተናል ጨካኝ ዘመን ላይ መተናል ሰው ወደ አውሬነት ተቀይሯል መልካም ሰዎች ሁሉ ጠፉ እግዚአብሔር ሆይ በምድር ላይ መልካም የተባሉ ሰዎች እየሳሱ መጡ እግዚአብሔር ሆይ ትዕቢታችንን አትቁጠርብን ምህረትን ስጠን ለኢትዮጵያ ምህረት አድርግላት በጥቂት ሰዎች ምክንያት እግዚአብሔር ኢትዮጵያ እንዳትቆጣ እንጸልያለን በአብ ወልድ መንፈስ ቅዱስ አንድ አምላክ አሜን ይህንን ፕሮግራም በዚህ ደመድማለሁ ውድ ቤተሰቦቼ
እግዚአብሔር ይቅር ይበለን። እውቀት ታላቁ እግዚአብሔርን ታከብራለች። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ